ሰላም ክቡራትና ክቡራን ተመልካቾቻችን፣ በዛሬ የወቅታዊ ጉዳይ በሀገርና በዓለም አቀፍ ደረጃ እጅግ አንገብጋቢ ስለሆነው የኮሮና ቫይረስ ኮቪድ-19 በዚህ ጉዳይ ከቅድመ መከላከልና አጠቃላይ እንደ ዓለምም በሀገር አቀፍ ደረጃም ስላለው እንወያያለን። ለዚህ ውይይት ከተለያዩ ተቋማት እንግዶችን ጋብዘናል። ከኢትዮጵያ የሃይማኖት ተቋማት ጉባኤ ሊቀ ትጉሃን ቀሲስ ታጋይ ታደለ፣ ከኢትዮጵያ ህብረተሰብ ጤና ኢንስቲትዩት አቶ ጌታነ አብርሃ፣ ከኢትዮጵያ ትራንስፖርት ሚኒስቴር አቶ ምትኮ አስማረ ለዚህ ውይይት ጋብዘናል። ክቡራን እንግዶቼ፣ ጥሪያችንን አክብራችሁ እዚህ ስለተገኛችሁ በኢትዮጵያ ዜና አገልግሎት ስም ከልብ አመሰግናለሁ። እንደሚታወቀው የኮሮና ቫይረስ በዓለማችን ላይ እጅግ አደገኛ ወረርሽኝ ነው። የብዙ ሰዎችን ህይወት ቀጥፏል። የዓለም አቀፍ የጤና ድርጅትም በሽታውን የዓለም አቀፍ ወረርሽኝ ሲል አውጇል። በርካታ ዜጎች ህይወታቸውን ያጡበት ሁኔታ ነው ያለ። እኛም ሀገር ላይ እጅግ አደገኛ ስጋት ሆኗል። መንግስትም ለጉዳዩ ትኩረት ሰጥቶ ለህብረተሰቡ የተለያዩ ማስጠንቀቂያዎችን መደረግ ያለባቸውን ቅድመ ጥንቃቄዎችን እርምጃዎችንም እየወሰደ ያለበት ሁኔታ ነው ያለና ከዚህ ጋር ተይዞ እስኪ አጠቃላይ በተለይ ለውይይትም መግቢያ እንደሆነን ከህብረተሰብ ጤና ኢንስቲትዩት የጤና ሚኒስትርንም በመወከል አጠቃላይ ስለ በሽታው ምንነት፣ ስለ መከላከያዎችና አጠቃላይ በኢትዮጵያ እና በዓለም አቀፍ ያለውን ነባራዊ ሁኔታ አቶ ጌታነ የተወሰነ ማብራሪያ እንዲሰጡን ቅድሚያ ለሰው መድረኩን እሰጣለሁ። መድረኩ ላዘጋጃችሁም እንግዲህ በተለያየ ሁላችን ኃላፊነት አለብንና ማህበረሰባችን ከመድረስ አኳያ ያው ጥሩ እንትን ነው። አመሰግናለሁ። በአጠቃላይ እንግዲህ እንደ ዩሮፒያን አቆጣጠር ከታህሳስ 31 ጀምሮ በቻይና ነው የጀመረው እንግዲህ በሽታው። በአሁኑ ሰዓት እንግዲህ ቻይናን አልፎ እኛው ቤት ደርሷል። በአጠቃላይ የዓለም ሀገራትና ግዛቶች ኤልሞስት አዳርሷል ማለት ይቻላል። በአሁኑ ሰዓት ከ190 በላይ ሀገራትና ግዛቶችን አዳርሷል። ይህ በህመምተኛና በሞት ብቻ የምንለካው አይደለም። በዓለም ላይ ያለው የማህበራዊ፣ የኢኮኖሚያዊ፣ የፖለቲካው ቀውስ ደግሞ ከነዚህ ቁጥሮች በስተጀርባ ስናየው እጅግ የከፋ ጥላሸት ፈጥሯልና እንግዲህ በዓለም ኢኮኖሚ እንግዲህ ኢኮኖሚስቶች ሊተነትኑት ይችላሉ ምን ያህል ዓለማችን እንዳሳጣት እንገምታለን። በእኛ ሀገርም ቢሆን በተወሰነ ደረጃ ያው የምንታዘበው ሊሆን ይችላል። በተለይ እንግዲህ ይሄ በቱሪዝም ዘርፍ ሊሆን ይችላል፣ በሆቴልና ቱሪዝሙ ያው በአጠቃላይ ልታዘቡ ትችላላችሁ። ስለዚህ በሽታው እንግዲህ እኛው ጋር ደርሷል፣ ህብረተሰቡም ጋር ስጋት አለ። ይሄ ብቻ ሊሆን አይችልም፣ ምርመራዎች ቢካሄዱ ከዚህ በላይ ሊገኝ ይችላል ቁጥሩ የሚል ነገር አለ። መንግስትም ከሰሞኑን እየወሰዳቸው ካሉ እርምጃዎች የተነሳ አሁን ህብረተሰቡ ጋር ከፍተኛ ስጋት አለና በተለይ እንደ ህብረተሰብ ጤና ኢንስቲትዩት ምንድን ነው ያለው ነገር? ይሄ ቁጥሩስ ትክክል ነው ወይ? ተገቢው ስራ ተሰርቶ ነው ወይ? ዜ በሽታው ምንም የሚደበቅ ነገር የለም። ከመምጣቱ ጀምረን ነው እንግዲህ ዘመቻም የጀመር ነው ለማህበረሰባችን የግንዛቤ ማስጨበጥ ስራ የጀመር ነው እና ስለዚህ ሳይመጣ የተናገርን ከመጣ የምንደብቀው ነገር አይደለም። ምክንያቱም ለመከላከሉ ያደናቅፋል እንጂ ያው ወደፊት ስለማይወስደን ከጅምሩ ማለት ነው። ስለዚህ ከዚህ አኳያ ብዙ ስራዎች ነው የሚሰሩ። ምናልባት አውቆ መደበቅና እንግዲህ ሳያውቁ የሚለው ነገር ምናልባት በአሰራሩ ላይ ጥያቄ ካለ ግን እንዲያው ግልጽ እንዲሆንላቸው እንግዲህ ከውጭ መጀመሪያ ከቻይና ጀምሮ እንዲሁ በደረጃ እየተጠቁ እንደመጡ ሀገራት እነሱን መሰረት አድርገን የልየታ ስራ አበክረን ነው ስንሰራ የነበር ነው። ይሄ እንግዲህ የኢትዮጵያ ሕዝብም ያውቃል እንደ ግንዛቤ ማስጨበጫ ስሰጥም ስለነበር። ስለዚህ ማንኛውም ወደ ኢትዮጵያ የሚመጣ ሰው ተመዝግቦ ነው የሚገባው። በተለይ ደግሞ ቀጥታ ከበሽታው ጋር ከተጠቁ አካባቢ የመጣ እንደየደረጃው ትልቅ ስጋት ያላቸው በየቀኑ እየተከታተል ሁኔታቸውን የምንከታተልባቸው ነበሩ። ስለዚህ የሚያመልጡ ነበሩ። እንግዲህ ለዚህ ማሳያ ከዱባይ መጣ ከምን መጣ እየተባለ የሚነገረው አንዱ ማሳያ ነው። መጀመሪያ ከቻይናና ራቅ ካሉ ሀገራት ነበር የምንጠብቅ የነበረው ወይ ስንከታተል። በኋላ ዓለምን እያዳረሰ ሲመጣ ግን ሁሉም ሀገር በምንከታተለው ሁኔታ አይተን ያው ስንመረምር ነበር በልየታ ማን ነው በመግቢያና መውጫ። ስለዚህ እንዲያውም ሰው ከዚህ አኳያ ከዱባይና ከመጡት ለምሳሌ ከአየር መንገድ አውቀን ለይተን ስለዚህ ሳያስተላልፍ ቤተሰቦቹ በመጀመሪያ ቤተሰቡ ለምሳሌ እንግዲህ
ተነፋፍቆት የነበረው ሰው ራሱ ቤተሰብ ራሱ ሳይቀላቀል ከዛ ለይቶ መውሰድ ማለት አንድ ትልቅ ማሳያ ነው ለቤተሰብ ለማን ነው ለማህበረሰባችን አመኔታ ለማሳደግና ይሄ ነው የምናደርገው። ምናልባት ማአት በየደቀኑ የሚሰራ ስራዎች ይኖራሉ። እንግዲህ ስንት ሺ ስክሪን እንደተደረገ እንግዲህ ለማህበረሰባችን መንገር ላያስፈልግ ይችላል። ግን ማሳያዎች እነዚህ ናቸውና ምንም የሚደበቅ ነገር የለም። ይልቁንስ እኛ ሳይመጣ ጀምሮ የነገርናቸው ሳንደብቅ መያዝ ያለበት የግንዛቤ የመከላከል ስራዎች እሱን ላይ አሁንም መላምት ሳይጨምርበት በተሻለ እሱን ማጠንከር ነው የሚያዋጣው እላለሁ። ሊቀ ትጉሃን በተለይ የሃይማኖት ጉባኤን ወክለው ነው እና የመጡት የእምነቱ ተከታዮች ላይ አደገኛ ስለሆነ ወረርሽኝ ግንዛቤ ከመፍጠር አኳያ የተሰሩ ስራዎች ምንድን ነው የሚመስሉት? እሱን ተከትሎ ሲመጣ ውጤት እንዴት ነው የሚታየው? እንከኖችም ካሉ አብሮ ቢነግሩ ነው። አመሰግናለሁ። የኢትዮጵያ ዜና አገልግሎት ኤጀንሲ፣ አንደኛ የኮሮና ቫይረስ ወይንም ኮቪድ-19 ተብሎ የሚጠራው ይሄ በሽታ ዓለም አቀፍ ወረርሽኝ እንደሆነ ቀደም የጤና ባለሙያው ሲገልጹት እንደሰማ ነው። ከዛ በፊትም በተለያዩ ሚዲያዎች እያደመጥን ያለ ነው። ያው ዞሮ ዞሮ የሃይማኖት ተቋማት ጉባኤ ያው ብዙሃኑን የህብረተሰብ ክፍል ወይንም በስታቲክስ እንደተገለጸው 97.3% የሀገሪቱን ህዝብ ከቨር የሚያደርግ ወይንም አማኝ እንደሆነ የሚገለጽበት ስለሆነ ኢትዮጵያ በተለይ ሃይማኖት ተቋማት ሁሉ ጊዜ በዚህ ጉዳይ በተለይ ከዚህ በሽታው ከተከሰተ ጊዜ ጀምሮ ሰው ለእምነቱም ቅርብ ከመሆኑ አንጻር ህብረተሰቡም በፍቅር የሚቀራረብበት ቦታ ከመሆኑ አንጻር ከፍተኛ ይህ በሽታው ደግሞ ባህሪው የሚቀራረቡትን በተለይ የማጥቃት ባህሪው ከፍተኛ ስለሆነ በጣም ጥንቃቄ ለማድረግ ከመግባቱ ዋዜማ ጀምሮ የተለያዩ ማስተማሪያ ዘዴዎችን ከጤና ጥበቃ ሚኒስቴር ጋር ሆነን በተለይ መጋቢት 3 ከመከሰቱ አስቀድሞ አንድ ቀን በፊት ጠቅላላ ጉባኤ ነበረና በዛ ጠቅላላ ጉባኤ ላይ በዚሁ ባለሙያዎቹ መጥተው የጤና ጥበቃ ባለሙያ የተለያዩ ግንዛቤ እንዲሰጡ አድርገናል። ከመከሰቱ ኦፊሻል ከመነገሩ በፊት አንዱ ይሄ ነው። በተለይ ሃይማኖት ተቋማትን በቀጥታም ይሁን በተዛዋሪ ስለሚያጠቃ ስለዚህ ትልቅ ስጋት ስለነበረን ቀድመንም በዚህ አዌር እንዲሆኑ እንዲዘጋጁ ያደረግንበት ሁኔታ ነበረ። አርብ ለታም መጋቢት 3 መጋቢት 4 ከተገለጸ በኋላ ይሄ ህመም ወደ ሀገራችን መግባቱን መንግስት ኦፊሻል አድርጎ ከገለጸ ማግስት ጀምሮ አልተኛንም። በጣም አስደንጋጭ ዜና ነው። በርግጥ እንደ እምነት ተቋማት ፈጣሪ ያው ኢትዮጵያን ይታደጋታል ብለን እናስባለን። ጅራፉ ቢነሳም ነገር ግን ህዝቡ በጸሎት በንስሐ ወደ ፈጣሪው በሚያምነው ወደ ፈጣሪ እንዲመለስ እንደሚመለስም ተስፋ አለን። እንዲመለስም ጥሪ ያቀርበናል እንደ ተቋም አመራርነታችን። ከዚህ ጊዜ ጀምሮ እንግዲህ የሃይማኖት ተቋማት የበላይ አመራሮች የሚባሉ ወይንም የበላይ አባቶች የሚባሉ በማግስቱ ሰኞ መግለጫ አውጥተዋል። የጋራ መግለጫ በኢትዮጵያ ሃይማኖት ተቋማት ጉባኤ የጋራ መግለጫቸው ምንድነው? አንደኛ ህዝቡ ወደ ጸሎት እንዲመለስ፣ ወደ ንስሐ እንዲመለስ፣ ወደ ፈጣሪ ልቡን እንዲመለስ፣ ሁለተኛው ደግሞ የጤና ባለሙያዎች ወይንም የጤና ጥበቃ ሚኒስቴር ከዚህ ሙያ ጋር ንክኪነት ያላቸው ባለሙያዎች የሚገልጹትን የሚያሳስቡትን መመሪያውንም ይሁን ቅድመ ጥንቃቄ ተቀብለው ተግባራዊ እንዲያደርጉ በዚህ መልኩ የሃይማኖት መሪዎች ጥሪ ያቀርባሉ። ሶስተኛ ደግሞ ከዚህ ጋር ተያይዞ ንጽህና አጠባበቅ ጋር ተያይዞ በትክክል በየቤተ እምነቱ እንዲተገበር ከዚህ በፊት ተደርጎ ያልተለመደ ወይንም ተደርጎ ማይታወቅ ነው። ከበር ላይ ሆኖ በየትኛውም ቤተ እምነቶች በር ላይ ፈሳሽ ሳሙናና እንዲሁም ማስተጣቢያዎች እየተቀመጡ ወጣቶች በዚህ ጉዳይ ላይ ያስተባብሩ፣ በዚህ መልኩ ንጽህናቸውን እየጠበቁ ወደ ቤተ መቅደስ ወደ ቤተክርስቲያን እንዲገቡ ወደ መስጊድ እንዲገቡ የማድረግ ስራ ሲሰራ ነበር። ከዛ በኋላ ግን ጉዳዩ እየባሰ እየሰፋ ሲመጣ
ቤተምነቶች አሁንም በድጋሚ በዚህ ጉዳይ ላይ ግንዛቤ ማስጨበጫ ከየቤተምነቱ ከሰባኪያኑ ጋር ከአመራሮች ጋር የተለያዩ ስሞል ሚቲንግ በመጠነኛ ስብሰባ አድርገን ያው ሰው ሳይበዛ ቁጥሩ ሳይበዛ ከ20ና እስከ 25 ሰው በሚሆን በከተማ አቀፍ ያሉትን ተጽዕኖ ፈጣሪ የምንላቸውን ጠርተን በሃይማኖት ተቋማት ጉባኤ የተለያዩ ግንዛቤ መስጫ ለምን ህብረተሰቡ ሚስ ኢንፎርምድ ነው። አንዳንዱ ቦታ ላይ የሚያገኘው መረጃዎች አንዳንዱ ቦታ ደግሞ የተገኙት መረጃዎች ከመተግበር ጋር ተያይዞ ውስንነት ስላለ ወይንም ደግሞ ተመሳሳይነት ስለሌለው ወጣ ገብነት ስላለው በዚህ ጉዳይ ላይ ግን ሁሉም ኮንሺየስ ሆኖ ይህንን ጉዳይ ተቀብሎ እንዲተገብረው ለማድረግ አንዳንድ ጊዜ ምንድነው እምነት ጋር እምነት ቦታ ስትመጣ በቃ እምነት ብቻ ያድነኛል ስለዚህ ጥንቃቄ ያስፈልግም የሚሉ አካላትም ኖ እምነትም ያስፈልጋል ማመን እንዳለ ሆነ እምነትን መቼስ በስጋ ብቻ ሳይሆን በነፍስም የምትድንበት ስለሆነ ከፈጣሪ ጋራ የምትገናኝበት ስለሆነ እምነቱን ግን እንዳጥብቀን ይዘን ግን ደግሞ ጥንቃቄም እንደሚያስፈልገው በሬንም ዘጋለው ፈጣሪንም አምናለሁ ወይንም እግዚአብሔርንም አምናለሁ እንደሚለው አባባል ሰው በደንብ አድርጎ በሩን የዚህ ችግሩን መንስኤ ሊመጡብኝ ይችላሉ የሚሉትን በሩን እንዲዘጋ ግን ደግሞ ፈጣሪን ደግሞ በጸሎት በምህላ በተለያየ መልኩ እንዲጠይቅ የሚያደርግ ስራ እየሰራ ነው በስፋት። ይህም ሆኖ ግን እንዳልነው ሰው ከሃይማኖቱ ጋር በጣም ሪላቲቭሊ በጣም ጥብቅ የሆነ ቁርኝነት ስላለው ከጥንትም ጀምሮ አሁንም እዚህ ምዛም የሚታዩ አሁን ክፍተቶች አሉ በስፋት በተለያዩ ሰሞኑንም እየገለጽን ነበርና በተለይ በጋራ የምናደርገው አምልኮ ስርዓታችን ላይ በጣም ፈታኝ ጉዳዮች እየገጠሙን ነው። በየቤተክርስቲያኑም በየመስጊዱም በየቸርቹም እያየን ነው ሁሉም ቦታ ነው አንዱ ቦታ ላይ ብቻ ሳይሆን አንዳንድ ቦታ ይፈጸማል አንዳንድ ቦታ ደግሞ አይፈጸምም። ያንን ነገር ጥንቃቄ እምነትን ስናካሄድ ግን ደግሞ ግር ብለን ወይንም ደግሞ አሁን ለበሽታው ምቹ ሁኔታ ከመፍጠር ጋር አያይዘን ሳይሆን አሁን ተራርቀን ርቀታችንን ጠብቀን ንጽህናችንን ጠብቀን ግን ደግሞ አምልኮታችንን ማድረግ አለብን የሚል ነው የአባቶች መመሪያና ይሄ እየተተገበረ አይደለም። በብዙ ቦታ ከጣን ማጠን ስርዓት ጋር ተያይዞ ህዝቡ ግር ብሎ ይወጣ ለተቾችም ጭምር እንደው ማንዳንዱፍ ማህበራዊ ድረገጾች ላይ በጣም ሲተች ነበርና የነበረው ይህንን ስናደርግ በደንብ ግንዛቤ ለህብረተሰቡ የሰጠን አይመስለኝም ወይን ደግሞ ህብረተሰቡን በዚህ ጉዳይ ላይ በጣም ሲሪየስሊ አላስተማር ነው ማለት ነው የሚል ነገር ነው የወሰድነውና በዚህ ጉዳይ ላይ የተነጋገ ሁለተኛ ጉባኤዎች ናቸው። ጉባኤዎች ሙሉ አሁን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላልተወሰነ ጊዜ ጉባኤዎች እንዲዘጉ ወስናለች። የማታ ሰርክ ጉባኤ ይህንን የፓትርያርኩ የሲኖዶስ ውሳኔ ነው። ይህንን መተግበር ያለበት አድባራትና ገዳማት ናቸው። ይህንን ካልተተገበሩ የሲኖዶስን ቃል ማይፈጽመው ከሆነ እርምጃ መወሰድ ያለበት በእነዚህ አካላት ላይ መሆን አለበት ማለት ነው። ለምን የህይወት ጉዳይ ነው። አሁን አንዱን አሁን መመሪያ የምትቀበል የምትፈጽም ማትፈጽም ሆነም ለመታየት የለብህም። የሚሰጠውን የቤተ እምነቱን መመሪያ በትክክል መተግበር አለብህ። መንግስትም ለቤተ እምነቶቹ ይህንን ነገር ግልጽ አድርጎ እነሱ እንዲሰሩት ወይ እንዲፈጽሙት በራሳቸው መንገድ በቀኖናቸው በዶግማቸው መሰረት እንዲፈጽሙ ነው የተወና ይህንን ድል ካገኘን ደግሞ ማድረግ ካለዛ እኮ መንግስት ነገ ልክ ሌሎች አለማት እንደምናየው ወይም ሌሎች ሀገሮች እንዳሉ አምልኮ ስፍራዎች ሙሉ በሙሉ ሊዘጉበት የሚችሉበት ሁኔታዎቹ ሩቅ ላይሆኑ ይችላሉ። እየሰፋ እየባሰ መሄድ ከሆነ ነገ ይዘጋል፣ መስጊድም ይዘጋል፣ አቤተ ክርስቲያናትም ይዘጋሉ ላልተወሰነ ጊዜ። ለምንድን ነው የበለጠ ሰዎች ሞት እየጨመረ የሚመጣ ከሆነ ጥንቃቄዎቹ እየጎደሉ የሚመጡ ከሆነ ወደዛ ደረጃ የሚሄድበት ሁኔታ ይፈጠራል የሚል ነገር ስላለን አጠቃላይ እንደ ቤተ እምነቶች በተለይ እንደ አመራር ቁርጠኝነት በጣም ጥሩ ደረጃ ነው ያለው እንደ አመራሩ እንደ ቤተ እምነቶቹ አመራሩ። ነገር ግን እንደ ምእመናን ታች ያሉት እንደ አስፈጻሚ አካላትና ፈጻሚ አካላት ግን ውስንነት ይታያሉ። ይሄንን በጣም በሚዲያውም ሽፋን ተሰጥቶት በደንብ ህብረተሰቡ ተገንዝቦ ትክክል ነው ለኔ ነፍስ ነው ለኔ ህይወት ነው ይህንን ጉዳይ እየነገሩን ያሉ እየጮሁ ያሉ ስለ እኔ ጉዳይ ነው የሚለውን ነገር መውሰድ አለብን የሚል እምነት አለኝ። ካለዛ ግን ጣሊያን ላይ ዛሬ የደረሰው ነገር ሃይማኖት ኢትዮጵያ ላይ የማይደርስበት ምክንያት አይኖርም። ጣሊያን እምነት ስለሌላት አይደለም ያ ሁሉ የደረሰባት። እንደውም አብዛኛው ካቶሊክ አባቶች ጭምር ነው ያለቁባት፣ ጳጳሳት ጨምሮ ነው ያለቁባት ጣሊያን። የዛሬ 15 14 ቀን ጣሊያን ኬዞቿ በመቶ የሚቆጠሩም አይሞሉም ነበር።
ጣሊያንና ደቡብ ኮሪያ እንደምናቀው በአንድ ቀን በአንድ ጀምበር ነው ኬዞቻቸውን ኦፊሻል ለህዝብና ለሚዲያ አሳወቁት። ደቡብ ኮሪያ ዛሬ ምን ደረጃ አለች የሚለውን ስንሰማ በሚዲያ በጣም ለህዝቧ ቀድማ ሰርታለች። ከቀድሞ ተመሳሳይ በሽታ ከነሳርስ ተምራለች። ጣሊያን ግን በዚህ ጉዳይ ላይ ስላልተማረች በዚህ ጉዳይ ላይ ህብረተሰቡ ጆሮ ዳባ ልበስ ለመንግስትም ጥሪ ለሃይማኖት አባቶችም ጥሪ ጆሮ ዳባ ልበስ ብለው ዝም በማለታቸው ዛሬ ይሄውና በቀን የጅምላ ቀብር ስነ ስርዓት እየፈጸሙ ነው ያሉት። ስለዚህ ኢትዮጵያ እንዳይመጣ ነው ይሄንን ምን ጮሆም ጮህቱ መንግስትም እየጮህ ያለው አሁንም ቶሎ ብለን ቀድመን ይሄን ነገር እናድርግ ይያልን ያለ ነውና ህብረተሰቡ ግንዛቤ ወስዶ መፈጸም አለበት የሚል እምነት አለን። አቶ ምትኩ ሊድ ምንድነው ዋንኛው በጥንያ ባለሙያዎችም ይሁን በመንግስትም ከሰሞኑን እንደ ለህብረተሰቡ እየቀረበ ያለው ትልቁ የመከላከያ መንገድ የሶሻል ዲስታንስ የህብረተሰብ እርቀት ነው በሚል ይነገራል። አብዛኛው ትራንስፖርት አካባቢ ደግሞ ካለው የትራንስፖርት እጥረት ማቋያ እዚህ በርካታ ሰልፎች የሚካሄዱበት ኢቭን የትራንስፖርት አቅርቦቱም እጅግ በጣም አናሳ ህብረተሰቡንም ወደ ቅድመ መከላከል ሊያመጣ የማይችል ባለበት ነባራዊ ሁኔታ የበለጠ የመጋለጥ ነገር ነው ያለውና በተለይ እንደ ትራንስፖርት ሚኒስትር እየተሰሩ ያሉ ስራዎች ከመከላከል አኳያ ምንድን ናቸው እንዲ ቢያብራሩልን። እንደ ትራንስፖርት ሚኒስቴር እንደ አጠቃላይ እና በዘርፉ እንደሚገኙ ተቋማቶች ይሄ ጉዳይ በጤና ጥበቃ ሚኒስቴር ከተነገረ በኋላ በአፋጣኝ የተወሰዱ ነገሮች አሉ። እነዚህ ስራዎች በአጠቃላይ ስናያቸው በሁለት የተከፈሉ ናቸው። አንደኛ ራሱን ሚኒስቴር እና ተጠሪ ተቋማትን ከዚህ ቫይረስ የመጠበቅ ስራዎች እና ሁለተኛ ደግሞ አገልግሎት ሰጪዎች ነን። በተለይ ሁለት አይነት አገልግሎቶች አሉ በዋናነት። አንደኛ ከአዲስ አበባ ወደ ክልል ተርሚናሎች የሚሰጡ የትራንስፖርት አገልግሎት ስርዓቶች አሉ። ሁለተኛ ደግሞ በከተማ ደረጃም የሚሰጡ የአገልግሎት አይነቶች አሉና እነዚህም ላይ የተሰሩ ስራዎች አሉ። እንደ አጠቃላይ ስራዎቹንም ወደ ታች በስርዓት ባለው መልኩ ለማውረድ ከመታሰብ አንጻር መጀመሪያ የተደረገው ነገር ምንድነው? የቴክኒክ ግሩፕ ማቋቋም ነው። ይህን ስራ በበላይነት ይዞ እየመራ የቀን ከቀን ቁጥጥሩን ክትትሉን እያደረገ ወደ ታች የማውረድ ነው። በሁለተኛ በፍጥነት በሚኒስቴሩና በተጠሪ ተቋማቶች የተሰራው የግንዛቤ ማስጨበጫ ስራዎች ናቸው። አንደኛ ለህብረተሰቡ በተለያዩ የሶሻል ሚዲያዎች እና እንደዚሁም በተጨማሪ በቴሌቪዥን በእነዚህ ትራንስፖርት ላይ ሊደረጉ የሚገባቸው ጥንቃቄዎች ምንድነው የሚመስሉት፣ ያው ጤና ጥበቃ ሚኒስቴር ባወረደው ሁኔታ ማለት ነው። በሁለተኛ ደረጃ ለራሱ ለተቋሙ ሰራተኞች የማስገንዘብና ከዛም በዘለለ ከዚህ ከግንዛቤ ማስጨበጫ ጋር ተያይዞ የአቅም ማጎልበቻ ስልጠናዎች ነው። በተለይ የተለያዩ ተሽከርካሪዎች አሉ፣ የተለያዩ ክፍለ ሀገር አውቶቡሶች አሉ፣ ባቡሮች አሉ። እነዚህ እንዴት ተደርጎ ነው ንጽህናቸው ሊጠበቅ የሚገባው የሚለውን፣ እንዴት ተደርጎ ነው ቫይረሱ ነጻ ሊሆን የሚገባው የሚለው ላይ በዚህ ስራ ላይ የሚሰማሩ ባለሙያዎች አሉ። ለነሱ በአስቸኳይ የግንዛቤ ማስጨበጫ የመስጠት እንደዚህም በተጨማሪም በተቋማቶቹ አጠቃላይ ማለት ነው የንጽህና መጠበቂያዎች አሉ፣ እነዚህ አልኮሎች አሉ፣ የእጅ መታጠቢያ፣ እነዚህና የመሳሰሉት ነገሮች በፍጥነት እንዲደረጉ የተደረገበት ሂደት ነው ያለው። ከዛ በዘለለው የተደረጉ ጉዳዮች ምንድን ናቸው? ያው እንደዚህ አይነት ጉዳዮች ሲመጡ ህብረተሰቡ የትራንስፖርት አገልግሎቱ ላይ ግፊያ ያለበት ነው የሚሆነውና መንግስትም በሰጠው አቅጣጫ መነሻነት ማለት ነው በተቋሙ ስር የሚገኙ መኪናዎች ወይም የአጠቃላይ ሰርቪስ አገልግሎት ከሰጡ በኋላ ወጥተው ለህብረተሰቡ ግልጋሎት እንዲሰጡ፣ ምክንያቱም ይሄ የሶሻል ዲስታንሲንግ ብለን የምንጠራው ወይንም መራራቅ ርቀትን ጠብቆ መሄድን አንደኛው ማቅለያ መንስ ከማድረግ አንጻር ማለት ነው። ስለዚህ ይሄ እንደ አጠቃላይ ለምንድን ነው ላነሳ የፈለግኩትኝ? ለሌላውም እርዳታ ለማድረግ ካስፈለገ መጀመሪያ እኛ መጠበቅ አለብን። ከዛ ነገር ተጠብቀን ነው ሌላውም አገልግሎት ልንሰጥ የሚገባው። ስለዚህ አንደኛ የተወሰደው ያ ነው። ሁለተኛ አዲስ አበባ ላይ ይሄ ቫይረስ ከተከሰተ በኋላ በዋናነት ይሄ ቫይረስ የሚጓጓዝበት ወይም ይሄ ቫይረስ ከቦታ ወደ ቦታ የሚሄድበት ዋነኛው አስተላላፊ ትራንስፖርት ነው። ሰዎች በእግራቸው የሚሄዱ በመኪና የሚሄዱ ያንን ነገር ይዘውት የሚሄዱ ሁኔታ ያለው እና ይህን ነገር በዋናነት
በዚህ ደረጃ የተጎዱ ሀገራቶች አሉ። ነገር ግን የተጎዱት ሀገራቶች እንዴት አድርገው በትራንስፖርቱ ዘርፍ ላይ ይሄንን ቫይረስ ሊቋቋሙ ቻሉ፣ እንዴት አድርገው ተቋቋሙት የሚለውን ሁለት ጊዜ ያህል በቪዲዮ ኮንፈረንስ ከሚመለከታቸው አካላቶች ጋር ውይይት ተደርጎ ግንዛቤ ተይዟል። በዛ ግንዛቤ መነሻነት ሁለት ነገሮች ለቫይረሱ መሰራጨት በጣም ሰፊ ምክንያት የሚሰጡ ናቸው። አንደኛውና የመጀመሪያው ንጽህናን ለማቆም የሚረዱ ነገሮች ንጽህናን መጠበቅ ነው። ንጽህና ስንል የግለሰቦች ንጽህና ሊሆን ይችላል። ንጽህና ስንል የምንጠቀምባቸው የተሽከርካሪዎችን ንጽህና የመጠበቅ ነው። ሁለተኛ ደግሞ መራራቅ ባለው በምንሄድባቸው ጉዳዮች ላይ በትራንስፖርቱም ርቀትን ጠብቆ መሄድ የሚሉ ናቸው። ስለዚህ ይህ መነሻ ተደርጎ ወደ 6 አካባቢ መናኸሪያዎች ነው ያሉን። መጀመሪያ አዲስ አበባ ላይ ታይቶ ወደ ክልል ከተሞች እንዳይስፋፋ ከማሰብ አንጻር በ6 መናኸሪያዎች እየተሰሩ ያሉ ጉዳዮች አሉ። አንደኛውና የመጀመሪያው ምንድን ነው? ወደ መናኸሪያ የሚገቡ ማንኛውም የመናኸሪያውን የሚጠቀሙ አካላቶች ንጽህናቸውን እጃቸውን ታጥበው እንዲገቡ የማድረግ፣ ሁለተኛ ደረጃ አልኮል እንዲጠቀሙ የማድረግና በ3ኛ መኪኖቹን በሙሉ የማጽዳት ሂደቶች እየተከናወኑ ነው። ለምሳሌ አውቶቡሶቹን የማጽዳት ውስጣቸውን ያው አልኮል በረኪናዎችና በተወሰነ ነገሮች በማድረግ እንዲጸዱ እየተረጩ እንዲጸዱ የሚደረግባቸው ሂደቶች አሉ። ከዛ በዘለለ በቅርቡ የጀመርናቸው ነገሮች አሉ። በተወሰኑ ተርሚናሎች ላይ ሰዎች ሙቀታቸው እየተለየ እንዲገቡ የተደረገበት ሁኔታ ነው ያለው። በመሳሪያዎች የጤና ባለሙያዎችን በመጠቀም እንደዚህ አይነት ችግር ያለባቸውን ለይቶ የሚያስችል ወይም ለመለየት የሚያስችል ነገሮች የሚገኙበት ቦታዎችን በማዘጋጀት ማለት ነው። ከዛ በዘለለ በጉዞ ላይ በሚሄዱበት ጊዜ ያው ዋነኛው ነገር ምንድን ነው? አውቶቡሶቹ መስኮቶች ክፍት መሆን አለባቸው የሚለው መነሻ ባደረገ መልኩ ክፍት እንዲሆንና ከዛ በዘለለ ደግሞ አሽከርካሪዎቹ እነዚህ ትኬተሮቹ ከገንዘብ ቅብብል ጋር በተያያዘ ብዙ ሰው ሲገባ ሲወጣ ከመነካካት ጋር በተያያዘ የአፍ መሸፈኛዎችና የእጅ ጓንቶች እንዲጠቀሙ የማስገደድ ስራዎች እየተሰሩ የነበረበት ወይም የተሰሩበት ሂደት ነው ያለው። ከዚህ በተጨማሪ ደግሞ ያው አራርቆ ማሰለፍ እዛ ውስጥም ሶሻል ዲስታንሲንግ ከመጠቀም አንጻር የማድረግ ሂደት አለ። ይህን ስናደርግ ያው በእኛ በ6 ተርሚናሎች ላይ በእኛ አቅም ብቻ አይደለም ያለው፣ የተወሰነ ሰራተኛ ነው ያለው፣ ቁጥር በጣም አነስተኛ ነው። ስራዎች ሲጀመሩ በጠዋም በሌሊት ነው የሚጀመሩትና የበጎ ፈቃደኞችንም እንዲሳተፉ የማድረግ በጎ ፈቃደኞች ላይ እንዲገቡ የማድረግ ሂደቶች በማከናወን ነው። ሁለተኛ የተደረገው ነገር ምንድን ነው? የከተማ ትራንስፖርቶችን በተመለከተ ነው። በተለይ ያው እንደሚታወቀው በከተማችን ውስጥ ትራንስፖርት የሚሰጡ አገልግሎቶች አሉ። ከባቡር ጋር በተያያዘ ወይም ቀላል ባቡር አገልግሎት ብለን የምንጠራው በቀን ውስጥ እስከ 120,000 ተገልጋዮች የሚያስተናግድ ነው። ስለዚህ ሰሞኑንም በቅርብ በሰማችሁት አንደኛ ዲስኢንፌክት የማድረግ የባቡር ካርጎዎችን፣ በሁለተኛ ደረጃ በወንበር ልክ ብቻ ወይም በቁጥራቸው 50% ቀንሰው እንዲጭኑ የማድረግ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። ሁለተኛ ከአንበሳ ከሸገርና ከፐብሊክ ሰርቪስ ጋር በተያያዘም በተመሳሳይ ሁኔታ አሽከርካሪዎቹ ራሳቸውን እንዲጠብቁ የማድረግ እንደዚሁም በተጨማሪ በሁለተኛ ደረጃ ላይ ባሶቹ እንዲጸዱ የማድረግና ተሳፋሪዎች ሲገቡ አልኮል እነዚህ እየተጠቀሙ እንዲገቡ የማድረግ ስራዎችን በዋናነት ማለት በነበረውም ጊዜ አጭርነት ነው። ስለዚህ እነዚህን ስራዎች ወደታች ወርዶ ህብረተሰቡ ራሱን እንዲከላከል ከማስቻል አንጻር የተከናወኑ ነገሮች ናቸው ማለት ነው። ስለዚህ እነዚህም በአጠቃላይ ሳነሳ ሌሎች አይነትም የትራንስፖርት ስርዓቶች አሉ። ነገር ግን በዋናነት ይህን ሲደረግ ወይም ይህንን በምናደርግበት ጊዜ የሚመከረው ነገር ሰዎች እንቅስቃሴ እንዳያደርጉ ነው። በተቻለ አቅም ያው የምታውቁት ነገር ነው። እንደ አጠቃላይ እንደ የከተማ ትራንስፖርትን ስናይ ፍላጎትና አቅርቦት ከድሮም የተሟሉ ነገሮች አይደሉም። በቀን ውስጥ የሚፈለገው ወይም በቀን ውስጥ የሚፈለገው የጉዞ መጠን ወደ 4.2 ሚሊዮን ነው። የጉዞ መጠን ስንል ሰዎች ከቦታ ቦታ ለመጓጓዝ እያንዳንዱ የሚፈልጓት የጉዞ ሁኔታ ማለት ነው። ነገር ግን አሁን በጠቀስኳቸው የትራንስፖርት አይነቶች ታክሲዎችንም ጨምሮ እየተሟላ ያለው ወደ 2.7 ሚሊዮን አካባቢ ነው። ስለዚህ ድሮም አቅርቦትና ፍላጎት እጥረት አለ። አሁን ይህንን ከማራራቅ አንጻር የነበሩትን ችግር ለምሳሌ ባቡር በ50% ይቀንስ፣ ባሶች በወንበር ብቻ ይቀንሱ ስንል ይሄ ምንን እየፈጠረ ነው? ሌላ የትራንስፖርት ፍላጎቶችን ሌላ ትራንስፖርቶችን እየፈጠረ ነው። እና ይህን ከመከላከል አንጻር አጠቃላይ ከመንግስት ሰራተኞች ጋር በተያያዘ የተወሰኑት በስተቀር አብዛኞቹ ቤታቸው ነው ስራ እንዲያከናውኑ ተደርጓል። በዚህ ልዩነት የምናገኛቸው አሉ። ለምሳሌ ፐብሊክ ሰርቪስ ወደ 412 መኪኖችን ነው በቀን እያስወጣ የነበረው። ሰራተኞቹ ሲቀንሱ የሚያወጣቸው መኪናዎች ለሌላ አገልግሎት ወይም ለታክሲ አገልግሎት እንዲውሉ በማድረግ አሁን እየታዩ ያሉትን ጥግግቶች የመቀነስ ሁኔታዎች ይኖራሉ። ግን እንዳጠቃላይ
መነሳትና በደንብ መታየት ያለበት ነገር ምንድነው? ሰዎች በጣም አስፈልጊ ካልሆነ እጅግ ወሳኝ ካልሆነ ነገር በስተቀር መንቀሳቀስ ወይም የሚንቀሳቀሱበት ሁኔታ እንዲቀንሱ የሚመከርበት ሂደት ነው ያለው። የለይቶ ማቆያ ቦታዎች መሰረተ ልማቶች ከመሟላት ዘካባቢ በተለይ አሁን በስፋት የሚነሳው አጠቃላይ ከህብረተሰቡ ጋር ያኗኗር ባህላችንም እርስ በርስ የተቋራኘ ከመሆኑ አኳያ ይህ አዲስ ነገር ነው እና በበሽታው ተጠርጥረው ወደ ለይቶ ማቆያ የሚገቡ ሰዎች አንደኛ በስነ ልቦና እንዲዘጋጁ ከማድረግ አኳያ እየተሰሩ ያሉ ስራዎች፣ በተጨማሪ ደግሞ ምን ያህልስ በመሰረተ ልማት ምን ያህል የተሟሉ ናቸው? ብዙ ችግሮች ይነሳሉ አሁን ለይቶ ማቆያ የተዘጋጁ ቦታዎች እና እዛ ጋ ያለው ነባራዊ ሁኔታ እንዴት ነው የሚታየው? ይህን ነገር ቢነግሩ ነው። ችግሩ ከተከሰተ ጀምሮ ምናልባትም ከጥር አጋማሽ ጀምሮ ብዙ ስራዎች ከሰራናቸው አንዱ ያው የለይቶ ማከሚያ ተቋማትን ማደራጀት በአዲስ አበባም ይሁን በክልሎች ያው ተደጋግፈን እነዚህ ላይ ያው የሚፈለገው ሰርቪስ እንዲሰጡ ቅድም እንደተባለው ያው የማሟላት የማሳደስ ወዘተ ሲሰራ ነበር። አጋጣሚ ሆኖ እንግዲህ አዲስ አበባ ነው የመጀመሪያ እንግዲህ ተጠቂዎች ያሉን። ከመጀመሪያው ጀምሮ እስካሁን እንግዲህ በአግባቡ በለይቶ ማከሚያ ማዕከላት ያው እያከምን ያለ ነው። ዋናው ነገር ግን እዚህኛው መውሰድ ያለብን ምናልባት በሁሉም አካባቢ ከማደራጀት አኳያ አሁንም ያው መስራት ያለብን የቤት ስራዎች እንደሚኖሩ ግን መጠቆም ፈልጋለሁ። ስለዚህ እዚህ ላይ አጠናክረን ከዚህኛው እየተማር ከአዲስ አበባ እና አካባቢ ያደረግነው እንቅስቃሴ እየተማር ማስፋት ማብቃት ይጠበቅብናል። ስለዚህ እሱኛውም አበክረን በተለይ እንግዲህ ከቀን ወደ ቀን ሁሉንም በማሳተፍ እየተሰራ ነው ያለው። ስለዚህ ጥሩ ነው ብዬ ገምታለሁ። ግን በቂ ነው የሚለው ግን አሁንም ጥያቄ ውስጥ ያው ራሳችን ጠይቃለን። ለምን እንደተባለው እንደ ሌሎች ሀገራት ምናልባት ብንጥለቀለቅስ የሚለው ነገር ጭምር መታሰብ አለበት። ስለዚህ ከባለፈው ተሞክሮ እየወሰድን እያስፋፋን እንገኛለን። በአዲስ አበባ ብዙ ጊዜ የሰማችሁት የተወሰኑ ማከሚያ ማዕከላት አሉ። አይዶን ነው እንግዲህ ማን ነው ጥያቄው ቅድም ከተነሳው እንግዲህ እስካሁን በአግባቡ እስካከምን ድረስ እንግዲህ ህይወት እስካቆየን ድረስ ጥያቄው እንዴት መጣ የሚለው ምናልባት ማህበረሰቡ ችግሩም ከዓለም ከሚሰማው ቅድም ከጣሊያን እንደተባለው እንግዲህ ክራይሲስ ሲፈጠር ሲያይ እየጠየቀ ነው እየጠየቀ ጥያቄ ነው። ይህ ማለት በቀጥታ ገምግሞ ሳይሆን በዚህ ዙሪያ እንድንተጋ እየነገረ እንደሆነ ግን ያው በአግባቡ እንገነዘባለን። እኛም ህጅ ከጅምር ወስድነዋል። ይሄ ነው ማለት የምፈልገው ለማህበሩ። ስለዚህ ጥያቄው ቀጥታ አሁን እያደረግ ነው ሳይሆን ለራሱ ቢሰፋ በሌላ እይታ አይተን ለተሻለ መስራት ግን ያለብን ጉዳይ ይሆናል። በተለይ ከዚህ ከስነ ልቦና ጋር አይደለም 14 ቀን እና ከዛ በላይ የተለየተ መቆየት አንድ ቀንም ይከብዳል ከለመድንበት ያንን አርዘይ ባቋያ እና እዚህ ጋር ምንድነው በተለይ ሁኔታ እየሰራችሁ ያላችሁ እሱን ነገር ቢጠቅሱልን። ለኳራንታይን ወይም ደግሞ እንቅስቃሴያቸው ተገድቦ በክትትል የሚደረጉ ሰዎች ያው መታወቅ አለበት። ምናልባት ለማህበረሰቡ ግልጽ መሆን ያለበት አንደኛ ከታመሙ ሰዎች አሁን ቀደም ብለው በእኛ ሀገር ከለየናቸው ሰዎች የቅርብ ንክኪ የነበራቸው ሰዎች፣ ሁለተኛ ከተጠቁ ሀገራት የመጡ እነዚህ በአጠቃላይ ለኳራንታይን በተለይ ከውጭ የመጡት ያው ለሀገር ደህንነት ሲባል ፎርስድ ኳራንታይንም ተጨምሮበት ያው የውዴታ ግዴታ እንበለውና ይሄ ለ14 ቀን ያው በክትትል መሆን አለባቸው። በክትትል ስንል በባለሙያ ይጎበኛሉ፣ አስፈላጊውን የጤና ትምህርት ይሰጣል። የጤናቸው ሁኔታ በሌላ ለምሳሌ ሌላ ህመም ያለው ሰው ሊኖር ይችላል፣ ባለሙያ ተመድቦለት ለምሳሌ የስኳር በሽታ ሊሆን ይችላል። ኳራንታይን ወይም እንቅስቃሴያቸው ከምንገድባቸው ሰዎች እና ስለዚህ ተገቢ ባለሙያ ተመድቦላቸው ደህንነታቸው ተጠብቆ ነውና የምንከታተላቸው እንዲሁ የሚያሰጋ ሊሆን አይገባም ባይ ነኝ። ኳራንታይን ሲባል እንቅስቃሴው በታወቀ ቦታ እንዲያውም ሰርቪሱ በተሟላበት ሁኔታ ነው እንጂ ኳራንታይን ሲባል አንድም የነበራቸው የጤና ሁኔታ እንዳይጓደል፣ ሌላ የጤና ችግር ካለም እሱን ሰርቪስ እንዲቀጥል አሁን ከምንጠረጥራቸው ምናልባት ከኮረና አኳያ ደግሞ እየተከታተልን ምክር እየሰጠን የጤና ግንዛቤ እየሰጠን ነውና ምናልባት ማህበረሰቡ ኳራንታይን የሚለው እንደ በሌላ መልኩ ስሎት ከሆነ እሱ ማለት እንዳልሆነ ግንዛቤ ወስዶ እንዲያውንስ
ለምሳሌ እኛ ሰው እንግዲህ ህብረተሰባችን በየዓለሙ የተበተነ ነው። የመጣ እንደሆነ ከመምጣቱ በፊት እነዚህ ቅድመ ሁኔታዎች እንዳሉ ግን ያው ለሀገር ድህነት ለራሱ ለተቀባይም ለወገንም ጭምር መሆኑ አይቶ እነዚህን ያሉ ሀቆች ቢያንጸባርቅ የተሻለ ይሆናል። በተለይ የሃይማኖት ተቋማት ምእመኑ እርስ በርስ ተቀራርቦ መኖርን ነው ቫይረሱ ያን ይከለክላል እና ቅድምም የተቀሰለት ነገር አለ። መንግስትም የሃይማኖት ተቋማትም ለእመኖቻቸው በተለያዩ አጋጣሚዎች መግለጫዎችንም አስተምሮችንም የሚሰጡበት ሁኔታ ነው ያለ። እሱ ግን አልቆመምና ቀጣይም ይሄንን ከመቅረፍ አቋያ ምሰሯቸው እየተሰሩ ያሉ ስራዎች ቀጣይ ድርጅቶችን በዚያው ቢያነሱልንና በዋናነት ደግሞ አጥቃላይ እምነቱ ተከታይ እነዚህ የሚተላለፉ መልእክቶችን አከብሮ ያልሄደበት ዋና ምክንያት ምንድነው? እንደ ኢትዮጵያ ማነት ተቋማት ጉባኤ በዚህ ጉዳይ ላይ ያው የሚከታተሉ ከሁሉም ቤተ እምነቶች በሚባል መልኩ እንደ ታክስ ፎርስ አይነት አቋቁመናል። የመከታተያ መንገዳችን አንዱ እሱ ነው። በየቦታው የምናያቸው የአፈጻጸም ጉድለቶች ቤተ እምነቶቹ እንዳልነው ሁሉም በሚባል መልኩ 7 ቤተ እምነት ነው በጋራ የምናስተባብረው ወይንም የምንመራው። እነዚህ 7 ቤተ እምነቶች ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ የኢትዮጵያ ካቶሊካዊት ቤተክርስቲያን፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት፣ የኢትዮጵያ መካነ ኢየሱስ ወንጌላዊት ቤተክርስቲያን መካነ ኢየሱስ፣ እንዲሁም የኢትዮጵያ ሰባተኛ ቀን አድቬንቲስትና የኢትዮጵያ ቃለሕይወት ቤተክርስቲያን በጋራ የምናስተባብረው እነዚህ ትልልቅ ግዙፍ ተቋማት ናቸው፣ የእምነት ተቋማት። እንግዲህ እነዚህ ቤተ እምነት መሪዎቹ እንዳልነው ቁርጠኝነታቸውን አሳይተዋሉ፣ ገልጸዋሉ። በመመሪያውም በሚዲያም ከቨሬጅ ያገኘ መመሪያ አስተላልፈዋሉ። መሆን ያለበትን አሁን ላለንበት ሰዓት በቂ የሆነ መመሪያ ነው ብለን እንደ ኢትዮጵያ ሃይማኖት ተቋማት እናምናለን። በእስልምናም በሸሪያም በማይከለከል መሆኑም በየቤቱ መስገድ እንደሚችሉ እና ወደ መስጊድ መምጣት እንደማይጠበቅባቸው በተለይ ጉንፋን መሰልና እንደዚህ አይነት ተመሳሳይ የትኩሳት ኬዝ የሚታይባቸው ፈጽሞ ወደ መስጂድ እንዳይመጡ የሚል ቁርጠኝነት በተሞላበት መልኩ መግለጫቸውን አስተላልፈዋል። ስለዚህ የሚጠበቀው ታች ያሉት በየመስጂዱ ያሉት ኢማሞች እና ኮሚቴዎች ይህንን የከፍተኛ የኡለማ ምክር ቤቱንና የመጅሊሱን መመሪያ ተቀብሎ ታች ማውረድ ነው፣ መፈጸም ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቅዱስ ሲኖዶስ በቅዱስ ፓትርያርኩ መመሪያ ሰጭ መግለጫ ሰጭነት የወሰነው ውሳኔ በቂም ከበቂም በላይ ነው። ይህንን ግን ታች አውርዶ የመፈጸም ችግሮች አሉ። በወንጌላዊ ቤተክርስቲያናትም በካቶሊክም እንደዚሁ በተመሳሳይ የተሰጠው መግለጫ ከፍተኛ ጥንቃቄን የሚጠብቅ ሁላችንንም ሊያግዝ የሚችል መንግስትንም ሊያግዝ ሊረዳ የሚችል ህብረተሰቡንም ወደ ጤናማ ህይወቱን ተጠብቆ እንዲኖር የሚያደርግ መመሪያ አውጥተዋል። ይህንን እንግዲህ አሁን አብዛኛው ምናልባት ክፍተቶች አሉ ብዬ ማምነው ይህንን በተገቢ ወደ ታች ማውረድ ያው በስብሰባ ወይንም በደብዳቤ ወይንም በተለያየ መልኩ የተገለጸ አይደለም። ያው በሚዲያ ነው ሽፋን የተሰጠ። ያንን ሚዲያ ደግሞ ተደጋጋሚ ለህብረተሰቡ ተደራሽ እንዲሆን መስራት ሚዲያዎቹ ይጠበቃል። በዚህ ሰዓት ላይ በዚህ ጉዳይ ላይ ከህብረተሰቡ ጎን ያልቆመ ሚዲያ እኔ ሚዲያ ነው ብዬ አላስብም። ለችግርና እዚህ ቦታ መንገድ ተዘጋ፣ እዚህ ቦታ ላይ ከፋብሪካ ተቃጠለ ሲባል 24 ሰዓት የሚሰሩ ሚዲያዎች የፌስቡክ ሚዲያዎች ስንል አጠቃላይ የመንግስት ወይም ኦፊሻል የምናውቃቸው ብቻ ሳይሆን አጠቃላይ ሚዲያዎች ሶሻል ሚዲያን ጨምሮ አጠቃላይ ሚዲያዎቹ በዚህ ጉዳይ ላይ ነው ርብርብ ማድረግ ያለባቸው። ወገንን የሚወዱ ከሆነ ህዝብን የሚወዱ ከሆነ በዚህ ቁርጥ ቀን ውስጥ ከህዝቡ ጎን የማይቆም የትኛውም ኤሊቶች፣ የትኛውም ፖለቲካ ተንታኝ ሊሆን ይችላል፣ የትኛውም ሰባኪ ሊሆን ይችላል፣ አማኝ ሊሆን ይችላል፣ መሪ ሊሆን ይችላል፣ ሁሉም ታጥቆ አንድ ቋንቋ ተናጋሪ ሆኖ ህብረተሰቡን ተደራሽ ማድረግ አለባቸው የሚል እምነት አለን። ለሃይማኖት መሪዎቹ ብቻ ምንተው አይደለም። ሃይማኖት መሪዎቹማ መግለጫ ወጥተዋሉ፣ እንዲህ መሆን አለበት ከዶግማችም ከቆንናችንም አንጻር ይሄ ነው ብለው አቅርበዋሉ። አፈጻጸም ጉድለቶች ግን 100% አለ። ታች ወርዶ ይሄ አልተፈጸመም። ህብረተሰቡ ህዝቡ ለምሳሌ ቤተ ክርስቲያን ውስጥ ገብቶ እንዳያስቀድስ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መግለጫ ሰጥታለች። ለቆራቢያንና ከአምስቱ ልኡካን ቀዳሾች በቀር ቆራቢያንም ቢሆን ደግሞ በሽፍት ዛሬ ህጻናት፣ ነገ ደግሞ ሽማግሌ አዛውንት። ቆራቢያን ብንል እኮ 100 ሰው ላይ ሞላ ይችላል፣ 50 ሰው ላይ ሞላ ይችላል። ስለዚህ ትልቁ ቤተ ክርስቲያን ውስጥ ከ50 ሰው በላይ
መቆም አይቻልም ማለት ነው። ማስቀደስ አይቻልም ማለት ነው እዛ ውስጥ። ሌላው ምእመናን ደግሞ በየሁለት የሰው እርምጃ ተራርቀው እንዲያስቀድሱ ነው ብላ ያወጣችው። ይሄ አሁን ባለን ወቅታዊ ሁኔታ አንጻር ነው። ይሄ ግን እየተተገበረ አይደለም ነው። ስለዚህ ይሄንን ታቾር ደግሞ ሁለተኛ ንክስ በዓላት እንኳን ሳይቀሩ ታቦት የሚወጣባቸው ንክስ በዓላት ሳይቀሩ ላልተወሰነ ጊዜ ይዟወሩ ተብሏል። ንክስ አይኖርም ማለት ነው። አሁን በንክስ ሰበብ ታቦት እዚህ ልናወጣ ነው ንክስ ልናደርግ የሚሉ አብያተ ክርስቲያናት ካሉ የሲኖዶስን ሕግና በሀገሪቱም ያለውን ይህንን ክፉ ሰዓት ለመሻገር የወጣውን አዋጅ መጋፋትና መጻረር ነው። ስለዚህ ሞትን በግድ ስቦ ማምጣትን ነው ብለን ነው የምንወስደውና ከዚያ አኳያ ሚዲያዎችም ርብርብ አድርገው ለህዝቡ ጆሮ ተደራሽ እንዲሆን የማድረግ ሚናቸው እንደተጠበቀ ሆኖ ቤተ እምነቶች ደግሞ በዚህ ጉዳይ ላይ ኮንሽስ ሆኖ መስራት አለባቸው የሚል 100% እምነት አለን። ኢትዮጵያ ትጎዳለች ብለን ምንፈራም ሁል ጊዜ ስጋታችን ምንድን ነው? አንደኛ ከጣሊያን ጋር በጣሊያን የደረሰው ጣሊያን ተቀራራቢ የሆነ ማህበራዊ ህይወት ነው፣ ሶሻል እንትኖች ናቸው ያሉን እና ከዛ አኳያ የመሳሳም የመቀራረብ ሂደታችን ሁሉ መቆም አለበት። እንደ ክርስትና ኦርቶዶክስ ልክ እንደ ህማማት ይህንን ወቅት እዩት ብላለች። ቅዱስ ሲኖዶስ የወሰነው ይህንን ነው። ልክ በህማይ በማለት በሰላምታ በርቀት ሰላምታ ብቻ ሰላም በመባባል ሳትጠጋጋ ሳትጨባበጥ በእማሄ ወይንም ደግሞ በርቀት ሰላምታ ሰላም በመባባል ያንን ሰላምታን በሩቅ መፈጸም ትችላለ የሚል ውሳኔዋንም ጭምር አስቀምጣለች። ያንን መተግበር ነው ማለት ነው። ይሄ ተቀራርቦ መሳሳሙን መቆም አለበት። ውስጥ ገብቶም እናስቀድሳል የሚሉትም መቆም አለበት። በተለይ አሁን በአብይ ጾም አብዛኛው ይሄ ችግር እየተስተዋለ ያለ ኦርቶዶክስ ቤተክርስቲያን አካባቢ እንደ አዲስ አበባ ሀገረ ስብከት የምናየው እሱ ስለሆነ እሱም ታች ወርዶ ሀገረ ስብከቱን በዚህ ጉዳይ ላይ ግብረ ኃይል አቋቁሞ ይህንን የመከታተል የሚተላለፉት ላይ እርምጃ የመውሰድ በየሰዓቱ በየደቂቃው ከሰው ርቀትም ጠብቀንም ቢሆን እጃችንን የማጽዳት አካላችንን የማጽዳት ሰውነታችንን የማጽዳት ለህዝባዊ ስብሰባ ራሳችን ያለማጋለጥ በምን አምልኮት በምንፈጽምበት ቦታም ቢሆን የሚያጨናንቁ ቦታዎች ላይ አለመሄድ ይህንን በማድረግ ሙያዊ የሚሰጡንን የጤና ባለሙያዎች የነሱም መመሪያ እየተገበርን እቺን ክፉ ሰዓት መሻገር አለብን። አቶ ጌታነህ፣ ተቀናጅቶ ከመስራት ማኳያ ከህብረተሰቡ ምን ማድረግ አለበት? እንደናንተም ጤና ኢንስቲትዩት ምንድን ነው የታሰበው ነገርና በአጠቃላይ መደረግ ያለበትንም በዛ ቢገልጹልን። ስትራቴጂዎች አሉ እንደ ሀገር። በተለይ ይህን ስትራቴጂ ስናዘጋጅ ከሁሉም ሚኒስቴር መስሪያ ቤቶች፣ ከሃይማኖት ተቋማት ጉባኤ እነዚህ በተሳተፉበት ያዘጋጀ ነው አለ። ምናልባት ከዚያ ውስጥ ነው እንግዲህ ሶሻል ዲስታንሲንግ ወይ ፊዚካል ዲስታንሲንግ 1 ሜትር ወዘተ የምንለው ና ይሄ እንደ ሀገር ያዘጋጀ ነው ስለሆነ ያው ይሄ ስትራቴጂ ለሁሉም ደርሷቸዋል። እየተነሳው ካለም ለትራንስፖርትም ይሁን ለእምነት ተቋሙም በአጠቃላይ ተሰጥቷል። ይሄን መተግበር ነው መሰመር ያለበት። ግን ከጅምሩ ቅድም እንደተባለው በሽታው ሳይመጣ ጀምሮ እየነገርን ነው፣ በቤተ እምነቶችም እየተነገረ ነው። ስለዚህ ቀድሞ የተሰጠህን ነገር መክሊት ነው ማለት ነው። መክሊት እንግዲህ ቤተ እምነቶችን እንደሚሉት መክሊት፣ ይህን መክሊታቸው ማህበረሰቡ ቤተ እምነት ያለውም ያው እንደ ማህበረሰብ አካል መተግበር አለበት። እጅ መታጠብ አለብን ብለናል። ዲስታንስ ወይ ርቀት መጠበቅ ብለናል። እነዚህን መተግበር የግድ ነው። ሳይንሳዊ ስለሆነ ነው ሰላም አትባባሉ ርቀታችሁ ጠብቆ የምንለውና ይህን መተግበር አለበት። ሌላ እንግዲህ ማህበረሰቡ መላምንት ብዙ እንሰማለን። እንግዲህ በሰምታችሁ ይሆናል ያው ሁላችንም እንግዲህ ፌጦ ሲባል ሰምተናል፣ ማረም ሲባል ሰምተናል። ይሄ እንግዲህ ለኮሮና ተብሎ ሳይሆን ሁሉ ጊዜም ያው ብንጠቀመው ችግር የለም ያው ከስነ ምግብ አኳያ። ነገር ግን ማህበረሰቡ የተባለውን ትቶ ምናልባት በራሱ መላምንት የሚሄድ ከሆነ እሱ አደጋ አለው። ስለዚህ የተሰጠውን እየተነገረ ያለው መክሊት ወይም ምክር ወስዶ ሌላ ግን የራሱ ስነ ምግብ መጨመርን ወዘተ መሄድ ይችላል። እንግዲህ ያው ለተለያየ በሽታም ያው ሰውነታችን ከገነባን ስለምንከላከልና አንዱ ይሄ ነው። ሌላ ምናልባት አሁንም ከመላምንት በማህበረሰባችን ወይም በመንገድ ላይ ስትሄዱ ማስክ ያደረገ ጓንት ያደረገ እናያለን። ይሄ አልመከርንም እስካሁን አልመከርንም። ምናልባት ማስክ ማድረግ ያለበት ሰው ከሆነ አንድ በኳራንታይን ውስጥ የሚኖር ሰው፣ ሁለት የታመመም ከሆነ ሶስተኛ ደግሞ ባለሙያው ጓንትን ጨምሮ ሌላ የመከላከያ ቁሳቁሶች ተጠቅሞ ለታመሙ ድጋፍ የሚያደርግ ነው የሚሆነው ማለት ነው። ስለዚህ ጓንት እንዲሁ በዘፈቀደ ሲጠቀሙ እናያለን። ና ይሄ ምንም
እንዲያውም እኮ በትክክል ሲያደርጉት አላየሁም እኔ አንዳንዴ ስንቀሳቀስ እንደ ማተብ እዚህ ነው የምናየው። ስለዚህ አልተገናኘም፣ አልመከርንምም፣ አልተገናኘም። ምናልባት ለብዙሃኑ በአጠቃላይ ለማህበረሰቡ ማን ነው ጓንትና የፊት መሸፈኛ ወይ ማስክ ከምንል እቤትህ ተቀመጥ ነው የሚያዋጣው። ስለዚህ ማህበረሰቡ አንዳንዴ ወጣ ያሉ የሚያደርጋቸው ነገሮች አላልንም። ስለዚህ በየቀኑ አዳዲስ ግኝቶች ለውጦች ካሉ እየተሰጠ ስለሆነ እሱን ብቻ እንዲተገብሩ እንመክራለን። ችግሩ እየቀረበ ነው፣ ወደ የመን፣ ወደ ሶማሌ በአጠቃላይ እየቀረበ ሲሄድ እንግዲህ ብዙ የኛ ሀገር ቦርደሩ ፖረስ ነው፣ ሰፊ ነው። ስለዚህ እንደዚህ አይነት ያለው ኮሚኒኬሽን ማህበረሰባችን ቤተሰቡ የት እንደነበር በተለይ ከሀገር የወጣ እንደሆነና ቅድም የተባሉ ለ14 ቀን ራሱን ከማግለል አኳያ ቤተሰቡን ከማግለል ከመጠበቅ አኳያ በየቤቱ እርምጃ እንዲወስድ የግድ እንላለን። ሌላ እንግዲህ በየመንገዱ ውሃ ማን ነው የእጅ መታጠቢያዎች እናያለን። ጥሩ በተለይ በጎ እንትኑ ቀናነቱ እንደ ትልቅ ተነሳሽነት ይወሰዳል። በሁሉም ቦታ መስፋፋት ያለበት ነው። ግን እንግዲህ ቫይረሱ የሚተላለፈው ፖርታል ኦፍ ኤግዚት የምንለውም እንግዲህ በሳል መውጫው ማለት ነው። ከታማሚ የሚወጣው ቫይረሱ ካለበት የሚወጣው በአፍ በአፍንጫ ስንስል በእነዚህ ነው። መግቢያዎቹም መልሰው እነዚህ ናቸው። በእኛ እነዚህ ሙከዛል ኤሪያ የምንላቸው በአይናችን በአፍንጫችን ልክ እንደወጣው በዛ ነው። እና እጃችን ስንታጠብ የምንቀራረብ ከሆነ እንዲያውም ቀረብ ብለን ያው በቀጥታ እንግዲህ በእጃችን በሰላምታ ከአካባቢ ሊሆን ይችላል። እና ስንቀራረብ ሲታጠቡ ሰዎች እንግዲህ ብዙ እናያለን እንደዚህ ያው እና ሲተፋፈቅ እንዲያውም በቀጥታ ሊስልም ይችላል ሰው ሲያስነጥስ። ይሄ ፍንጣሪው ድሮፕሌቱ እየቀረብን ስለሆነ አንዱን ረግጠን አንዱን እንትን እንዳይሆንብን እሱ ላይ ጥንቃቄ መደረግ አለበት። አቶ ምትኩ፣ በተለይ እንደ ትራንስፖርት ሚኒስቴር ለቫይረሱ ስርጭት ከፍተኛ በር ከመክፈት ማኳያ በተለይ ከመከላከል አኳያ አሁን በጎ ጅማሮች አሉ። በተለይ የዚህ የታክሲ አስከባሪዎች የበጎ ፍቃድ አገልግሎት የሚሰጡ የሚያደርጓቸው እንቅስቃሴዎች አሉ። እነሱንም እንደ መልካም አጋጣሚ ከመጠቀም አኳያ እነዚህንም ጨምሮ በቀጣይም የታሰበ ነገር በተለይ አብዛኛው እንቅስቃሴ ከአዲስ አበባ መነሻውን አድርገው ወደ ተለያዩ የሀገሪቱ አካባቢዎች የሚደረግ እንቅስቃሴ ስላለ አዲስ አበባ ላይ ጥንቃቄ ባደረግን ቁጥር ወደ ክልሎች የቫይረሱን ስርጭት የምንገታበት አኳያ ስላለ ስለሚኖር እዚህ አካባቢ በቀጣይ እናንተ የሚያሰባቸዋቸውና ምን መደረግ አለበት የሚለውን አጠር ባለንት የሚገልጹልን ታክሲዎች ብለን የምንጠራቸው ላይ በተለይ ያው በግለሰቦች ነው፣ ማህበርም እነዚህ ቢኖራቸውም እያንዳንዱ ግለሰብ ነው የሚያስተዳድራቸው ነው እና ሁለት ነገሮች መሰራት አለባቸው እዛ ላይ። አንደኛውና የመጀመሪያው ምንድን ነው? ንጽህናቸው መጠበቅ አለበት፣ በየጊዜው ጽዳታቸው በተለያየ ሰው ስለሚጠቀሙ ማለት ነው። በሁለተኛ ደረጃ ቅድም ያነሳ ነው መራራቅን ለመፍጠር እንዲቻል ቢቻል ቀንሶ መጫን ነው የሚያዋጣው። ማለት ያለው የሚጭኑት 11ም 12 ሰው አለ፣ ቢቻል ከዛ ባነሰ መልኩ መጫን ቢቻል ይሄ ቫይረሱን ስርጭት ከመግታት አንጻር የሚኖረው አይነተኛ ሚና በጣም ከፍተኛ ነው። ያ ካልሆነ ግን ያው መንግስትም እያለ ያለው በወንበር ልክ እና በወንበር ደረጃ እንዲደረግ ቢደረግ እና እዛ ቦታ ላይ ከፍተኛ የሆነ ርብርቦች የሚያስፈልገን ነው የሚሆነው። ሞተር ሳይክሎች ለምሳሌ ህብረተሰብ የሚጭኑ የተለያዩ ክልሎች ላይ በርካታ ህብረተሰብ ሰዎች የሚያመላልሱ ሞተር ሳይክሎች አሉ። በባህሪ ሞተር ሳይክል ተቃቅፎ ወይም በጣም ተቀራርቦ የሚካሄዱ ነገሮች ስለሆኑ በዛም ደረጃ ከፍተኛ የሆነ ጥንቃቄዎች ሊኖራቸው ይገባል፣ ወይም መጠንቀቅ መቻል አለባቸው። ከነዚህ ከባጃጅ ታክሲዎችም ጋር ተያይዞ ሊሰሩ የሚገባው ስራዎች አሉ። ምክንያቱም አብዛኞቹ ያው ባጃጅ በተፈጥሮም ሲሰሩ የሚያሳየው ነገር ምንድን ነው? ባለሶስት ጎማ ስለሆኑ ሲዞሩ እንዳይወድቁ ወይም እንዳይከነበሉ ከማሰብ ነው። በተለያዩ በጨርቆች በምንድን ነው እንዲሸፈኑ የሚደረገው እና አንዳንድ ጊዜ መዝጋት እንደዚህ የማድረግ ሂደቶች ስላሉ እነሱም ላይ መስኮቶቹን ከፋፍቶ የሚሄዱ ሁኔታዎች ቢኖሩ ነው። እኔ በተደጋጋሚ ስናነሳ ሌሎችም ሲጠቀሙበት የሚያነሱት ምንድን ነው? የዓለም ጤና ድርጅትም ብዙ ጊዜ የሚነግረው ነገር አለ። የሰዎች እንቅስቃሴ በተለይ ታማሚዎች ወይም እንደዚህ ጥርጣሬ ያላቸው ሰዎች ፐብሊክ ትራንስፖርት እንዳይጠቀሙ የሚጠየቅበት ምክንያቶች አሉ። ለምሳሌ አራት ሰዎች ቢሆን ወይም አራት 1 2 3 4 ቁጥር ብለን ብንይዝና ቁጥር አንድ ታማሚ ቢሆን ምናልባት ቁጥር አንድ ለማግኘት የሚሄደው ቁጥር ሶስትን ሊሆን ይችላል ለማግኘት የሚሄደው። ነገር ግን ሲሄድ የሚጠቀምባቸው ካፌዎች ሊጠቀም ይችላል፣ ትራንስፖርት መስጫዎች ሊጠቀም ይችላል፣ የተለያዩ ነገሮች ሊጠቀም ይችላል።
ቁጥር 4 ደግሞ ቤቱ የተቀመጠ ሰው ነው። ስለዚህ ቁጥር 1 ቁጥር 3ን ሲያገኝ እኛም ልንመረምር ብዙ ጊዜ ምን ነው እንደው ያገኘው ሰው ማን ነው እንጂ ሊያገኝ በሚል ምክንያቱም እናቃለን ሌሎቹ መቋቋም ይቻሉት ያንዳንዱ ሰው ወደ ባስ ትራንስፖርት ሲገባ በቴክኖሎጂ ነው የሚጠቀሙት ማን በዛ ሰዓት ነበር የሚለው መለየት እንችላለንና ብዙ ጊዜ ሰው መቀመጥ አለበት የሚለው ይሄን ስርጭቱን ከመፍታት አንጻር የሚኖረው ፋይዳ በጣም ከፍተኛ ስለሆነ ነው። ስለዚህ በቀጣይ በሰፊው ተደርጎ የሚሰሩት ነገሮች ምንድናቸው? ቀደም እንዳነሳሁት አንደኛ የማዕከል ላይ ያለው ወደ ክልል እንዳይሄድ የማድረጉ ሂደቶች ላይ የተጠናከሩ ስራዎች እየተሰሩ ነው። ያ ብቻ ሳይሆን ደግሞ በቀን ወደ 90,000 ሰው ከ80 እስከ 90,000 ሰው ይገባል ይወጣል ስንል ከክልልም ወደ አዲስ አበባ የሚገባሉ ከክልል መናኸሪያዎችም ወደዚህም ይመጣሉና በተመሳሳይ በሆነ መልኩ እዚህ የሚሰሩ ስራዎች ወደዛ የመገልበጥ ሐሳቦች ተሰርተው እየተደረጉ ነው። ክብራን እንግዶች ሰፊ ውይይት አካሂደናል። ሰዓት ባይገድበን ከዚህ በላይ ማውራት ቢቻል ጥሩ ነበር። ማለት ግን በቀጣይ በተመሳሳይ ሌሎች መድረኮች አይኖሩም ማለት አይደለም። እንደ መውጫ እንደ ማጠቃለያ ምን የሆነ ነገር እንትሉን ለህብረተሰቡ አጠቃላይ ለሴክተሮችም ለእምነት ተቋማትም ማስተላለፍ የምንፈልገው እንደ ኢትዮጵያ ሃይማኖት ተቋማት ጉባኤ አባቶችም እየተመካከሩ ያሉት የሃይማኖት ሊቃንም በዚህ ጉዳይ ላይ እየተመካከሩ ህብረተሰቡንም በዚህ ይሄንን ለሚያደምጡ ይሄንን ሚዲያ ለሚሰሙ እባካችሁ ማለት በዚህም መንገድ ማየት አለብን። እንደገና ከችግራችን ሳንወጣ ችግር ላይ ሆነን እንደገና ሌላ ችግር የሚያስከትል ነገር ውስጥ እጃችንን ባንሰነዝር መልካም ነው የሚል የመጨረሻ መልእክት ለማስተላለፍ ፈልጋለሁ። ምልክቶች ግልጽ ናቸው። ቅድም ያልኩት ሆኖ ምናልባት ውጭ የነበረ ሰው ከሆነ በዛ እስከ መጣበት በ14 ቀን የሚያሳያቸው ምልክቶች ወይም ደግሞ ከተጠቁ ሰዎች ጋር የቅርብ ንክክት ከነበረው የሚያሳያቸው ምልክቶች አሉ። እነሱ ምልክቶች የመጀመሪያ ትኩሳት ነው የሚሆነው፣ ከዛ ሳል ነው የሚሆነው፣ የመተንፈሻ አካላት ህመም ነው የሚሆነው። የመጀመሪያ ምልክቶች እነዚህ በደረጃ እነዚህን የመጀመሪያ ላይ ፒክ አደረግ ነው። አንድም ብዙ ሰው ሳይረብሽ ወይም ሳይበክል ሳያስተላልፍ ወደ ማከሚያ ማዕከል እንወስደዋለን። ስለዚህ ቅድም ያልኳችሁ እየቆዩ የሚመጡ ምልክቶችን፣ የጤና ችግሮችን፣ እክሎችን እናስቀራለን። ለምን? በየወቅቱ ለሚያሳየው ምልክት ድጋፍ ስለምናደርግ አንዱ ይሄ ነው። ስለዚህ ምልክቶች እነዚህ ናቸው። እነዚህ ምልክቶች ሌላ መላምት ሳይጨምር ቢከተለን እንላለን። በአጠቃላይ እንግዲህ ኮሮና እስካሁን ለየት ያለም እሱን የሚገድል ቫይረሱን የሚገድል መድኃኒት የለንም። ለእሱ እንደ ክፉኝ ሌሎችም እንደ ብጫ ወባ ወዘተ ከትበን የምንከላከለው ነገር የለም። በዓለም ደረጃ እንግዲህ ብዙ ሳይንሳዊ ጥናት እየተደረገ ነው። እሱ እንግዲህ ያው ላይደርስ ይችላል እንዳባባሉ እኔ የምሞተው ዛሬ ማታ እህል የሚደርሰው እንደሚባለው አሁን በእጃችን ያለው መድኃኒትም ክትባትም በአጠቃላይ የኢንፌክሽን ፕሪቬንሽን እና ቁጥጥር ነው። እነዚህ ደግሞ ቀደም እንደተባለው አለመጨባበጥን፣ የእጅ ንጽህና መጠበቅን ከሚያስሉ የሚያስነጥ ሰዎች በተለይ ጥንቃቄ ማድረግን ምናልባት ከቤተሰብ በአካባቢ ቅድም ያልኳቸው ጉዞ የነበራቸው ሰዎች ከውጭ የመጡ ከሆነ ምናልባት እንግዲህ 100% ላይሆን ይችላል እና አንዳንዴ በተለያየ አጋጣሚ በህጋዊም በህገ ወጥም እንግዲህ ድንበር አቋርጦ የሚገባ ይኖርና እዚህ አካባቢ ሁሉም ማህበረሰብ ከውጭ የሚመጣው ሰው በተለይ በእኛ ሀገር ችግሩ በደንብ ስላልተስፋፋ ስለሆነ ብዬ ነው ጥንቃቄ እንዲያደርግ ራሱ እንዲለይ ማድረግ አለበት። ሌላ ምናምን ሳይጨምር ከአመጋገብ ጀምሮ የተነሳለ ብዙ ነገም ሌላ ይነሳ ይችላልና እያልን ያለናቸው ነገሮች ይሄ ሶሻል ዲስታንሲንግ 1 ሜትር መራቅን እንደ ሀገር ወደ ከፋ ደረጃ የምንደርስ ከሆነ ግን ያው ሀገርና ወገን መታደግ ያው የግድ ይላልና የራሱ እንደ ሀገር እንደ መንግስት የራሱ የመከላከያ ችግሩን የመቆጣጠር ስርት እንዳለው ግን በዛ አጋጣሚ ያው መግለጽ ወዳለሁ። አብዛኛውን ሰው በማመላለስ ከታክሲ ትራንስፖርት ጋር ተያይዞ ማህበራቶች አሉ። እነዚህ ማህበራቶች በተለይ ስርጭቱን በመከላከል አንጻር አሽከርካሪዎች ራሳቸውን እንዲጠብቁ ከማድረግ እንደዚሁም በተጨማሪ ማለት ነው የተሽከርካሪዎቹ ላይ ንጽህና እንዲጠበቅና በሰልፍ ቦታዎቹ ላይ መራራቅ እንዲኖር ከማስቻል አንጻር የራሳቸውን ዘርፈ ብዙ ሚና ለአባሎቻቸው ጠርተው እነዚህ ነገሮች ማስተላለፍ ወይም በየቦታው ማድረግ የሚገባቸው አለ። ሁለተኛ ከተራ አስከባሪዎች አሉ ማለት እነዚህ ህብረተሰቡ በስርዓቱ እንዲሰለፍ ከማድረግ አንጻር
ሚናቸውን የሚጫወቱ አሉ። ስለዚህ እነሱም አንደኛ ራሳቸውን የመጠበቅ መጀመሪያ፣ ሁለተኛ ሰዎችን በየቦታው በሚሰለፉበት ጊዜ ተራርቀው እንዲሰለፉ የማድረግ ምክንያቱም ቅድም ስናነሳ ንጽህናና መራራ ከሆነ ይህን ነገር መከላከል የሚቻለው እሱን የማድረግ ስራ ቢኖር፣ ሶስተኛው ህብረተሰቡ ነው፣ ተጠቃሚው ነው። እና ቅድም ሲነሳ እንደነበረው በዋናነት አለመንቀሳቀስ ነው የሚመረጠው። መጀመሪያ አለመውጣት ነው የሚመረጠው። አለመንቀሳቀስ ባሉበት ቦታ አስቸኳይ ነገር ከሌለ ወይም በጣም ችግር ካልሆነ በስተቀር። ያ ሆኖ ግን የሚሄዱበት ሁኔታ የሚገኝ ከሆነ አንደኛ በሚሄዱበት ቦታዎች ላይ ለምሳሌ የሚጠቀሙባቸው ትራንስፖርቶች ላይ ንጽህናቸውን በጠበቁ መልኩ ያንን ነገር ማድረግ ቢቻል፣ የሚሄዱባቸውን ተሽከርካሪዎች መስኮቶች የመክፈት ሁኔታ ቢኖር፣ ሶስተኛ ደግሞ ትርፍ የመጫን ቅድም ስናነሳ የነበረው ብዙ ሰዎች የማድረግ ሂደቶች አንደኛ ለአደጋው እንዲስፋፋ ወይንም ቫይረሱ በተጨናነቀ አየር ላይ የሚቆይበት ጊዜ አለ እየተባለ ነው። እሱ ላይ ከተያዘ ያንን ነገር ሚና ስለሚኖረው እሱን ኖ ማለት መጀመር አለበት። በቃ ይሄ ነው ልኩ፣ እንደዚህ መጫን የለበትም የሚል የማድረግና ይህንን ደግሞ ለማስተካከል እየተደረጉ ያሉ ጥረቶች አሉ። በህግ አካላትም ተጀምሯል። በልኩ እንዲጫን ቁጥጥሮች የሚደረጉ አሉ። የተቆጣጣሪ አካሎች ጋር ትብብር የማድረግ ሁኔታዎች ቢኖሩ ነው። ከዛ በተረፈ ደግሞ በጎ ፈቃደኞች አሉ፣ በተለያዩ ቦታዎች ላይ ተርሚናል ላይ የሚያስተምሩ የሚያስታጥቡ። እነዚህ አካላትም ህብረተሰቡን በማሰለፍ በማስተማሩ የጀመሩትን ስራ አጠናክረው እንዲቀጥሉ ነው። በመጨረሻም የህመም ስሜት የሚሰማን ከሆነ አሁንም የህመም ስሜት ካለብን የህዝብ ትራንስፖርትን ከመጠቀም መተው ወይም በህዝብ ትራንስፖርቶች ከመጠቀም የማግለልና አንዳንድ ጊዜም ሰልፍ ላይ ረጅም ሰዓት ከመቆም በእግር አጫጭር ርቀቶችንም አሉ። እነሱንም የእግር ጉዞዎች በማድረግ አንደኛ ጤናችንን እንጠብቃለን፣ ያንን የምናደርግበት ሁኔታ እንዲኖር ከማድረግ አንጻር ነው ሀሳቤን የመጨረሻ ማለት ነው። እጅግ ከልብ አመሰግናለሁ። ክቡራን እንግዶቼ ከየመጣችሁበት ተቋም ለተመልካቾች ይሆናል ይጠቅማል የምትሉትን የቅድመ ማስጠንቀቂያ መረጃዎችን በሚገባ ሰጥታችኋል። ይህ መድረክ ብቻ በቂ አይሆንም። በቀጣይ በሌሎች መድረኮችም እንደምንገናኝ ተስፋ አድርጋለሁ። ክቡራትና ክቡራን ተመልካቾቻችን ለዛሬ በወቅታዊ ጉዳይ በኮሮና ቫይረስ ኮቪድ-19 ከቅድመ መከላከልና አጠቃላይ እንደ ሀገርም ያለው ነባራዊ ሁኔታ ከተለያዩ ተቋማት ከተወጣጡ እንግዶች ጋር እንደዚህ ያማረ ቆይታ አድርገናል። እጅግ ከልብ አመሰግናለሁ።